ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ ወቅታዊ ሆኖን የቆርቆሮ ዋጋ ይችላችሁ መጥቻለሁ። የቆርቆሮን ዋጋ የሁላችሁም ጥያቄ ነው። ከዚህ በፊት ኮሜንት ላይ አስቀምጣችሁልኛል ቆርቆሮ ስንት ገባ የሚለውን ሙሉ መረጃን ይችላችሁ መጥቻለሁ። በዛሬው ዕለት ደግሞ ይችላችሁ የመጡት ቆርቆሮ አይነቶች ለአጥር የሚሆን ለቡልኬት ቤት፣ ለጭቃ ቤት እንዲሁም ደግሞ ለተለያዩ ለመጋዘኖች፣ ለተለያዩ ደግሞ አገልግሎቶች የሚያገለግሉ የቆርቆሮ አይነቶች ዋጋቸውን ይዤላችሁ መጥቻለሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ የቻናሉ ስም ኢትዮ ስማርት ቲቪ ይባላል። በዚህ ቻናል ዘርፈ ብዙ የሆኑ ስራዎችን ታገኛላችሁ። ከዚህም ውስጥ ደግሞ ወቅታዊ የሆኑ የቤት መስሪያ እቃዎችን ኮስቶች ይዘን የምንመጣ ይሆናል። እንዲሁም ደግሞ አሪፍ አሪፍ የቤት እቃዎችንም ዋጋቸውን ደግሞ ይዘን የምናቀርብ ይሆናል ማለት ነው። ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷን በማብራት ቤተሰብ እንድትሆኑ እጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ ላይክ፣ ለሌሎች ያስተምራል ይጠቅማል ካላችሁ ደግሞ ሼር ማድረጋችሁን አትርሱ። እንደተለመደው ሀሳብ አስተያየታችሁን ደግሞ ከታች ኮሜንት ላይ ብታስቀምጡልኝ የምመልስ ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቆርቆሮን በደረጃ ስናስቀምጠው እንግዲህ ቆርቆሮ አራት አይነት ደረጃ ነው ያለው። የመጀመሪያው ባለ 28 ኬጂ የሚባል ነው። እሱ በጣም ጠንካራ ነው፣ ወፍራም ነው። ሁለተኛው ባለ 30 ከ28ቱ መለስ ያለ ነው። ቀጣይ ደግሞ ባለ 32 ነው። ብዙን ጊዜ ለቤት የምንጠቀመው ይህን ቆርቆሮ ነው። ባለ 32 ኬጂ የሚባለውን ቆርቆሮ ነው ለቤት የምንጠቀመው። እንዲሁም ደግሞ ከዛ መጨረሻ ላይ ደግሞ ያለው ሳሳ የሚለው ደግሞ ስሱ ደግሞ ባለ 35 ነው። 35ቱ ያው ስስ ነው። ብዙን ጊዜ ግን ለቤት የምንጠቀመው ባለ 32 ኬጂ ነው። በመጀመሪያ ባለ 28 ጌጅ ቆርቆሮ ስንመለከት በጣም ወፍራሙ ነው ብያቸዋለሁ። ቃሊቲ ቆርቆሮ አንዱ ቆርቆሮ 1150 ብር እየተሸጠ ይገኛል። ይሄ ቃሊቲ የሚለው ማለት ነው። የቃሊቲ አንዱ ቆርቆሮ 1150 ብር። አንድ ሰው 50 ፍሬ ልግዛቢል ይህን ቆርቆሮ 57500 ብር ሊያስፈልገው ይችላል ማለት ነው። አንድ ቆርቆሮ ደግሞ 1400 ብር ያስፈልጋል። ይሄ 1400 ብር አንዱ ቆርቆሮ ማለት ነው ባለ 28 ጌጅ። እንዲሁም ባለ 30 ጌጅ ቆርቆሮን ስንመለከት ደግሞ ባለ 30 ጌጅ ቆርቆሮች ሶስት ይዤላችሁ መጥቻለሁ። ሶስት አይነት ቆርቆሮች ማለት ነው። የመጀመሪያው ቃሊቲ ነው። ቃሊቲ አንዱ ቆርቆሮ ባለ 30 ጌጅ 850 ብር ነው። 850 ብር ማለት 50 ፍሬ አንድ ሰው ለእግዚአብሔር 42500 ብር ያስፈልገዋል ማለት ነው። አርቲ ቆርቆሮ ደግሞ አንዱ ፍሬ የአርቲ ቆርቆሮ 1200 ብር እየተሸጠ ይገኛል። ይሄ እንግዲህ የምላችሁ ጌጁን መለየት አለባችሁ። አርቲ ዚጋ ያለውና ሌላ ባለ 28 ጌጁ እና ይሄኛው ጌጅ ይለያያል ዋጋቸው። ይሄ ባለ 30 ጌጅ ነው እየነገርኳቸው ያለሁት። ግመል ቆርቆሮ ደግሞ 1280 ብር እየተሸጠ ይገኛል። ይሄ ባለ 30 ጌጁ ማለት ነው። የግመልን 50 ፍሬ አንድ ሰው ለእግዚአብሔር 64000 ብር ያስፈልጓል ማለት ነው። በ1280 ብር ስናሰለው በመቀጠል የምናየው የብዙዎቻችን ጥያቄ የሆነው ባለ 32 ጌጅ ነው። ብዙን ጊዜ ሰዎች የሚፈልጉት ቆርቆሮ ይህን ቆርቆሮ ነው። ባለ 32 ጌጅ በመባል ይታወቃል። ባለ 32 ለቤት ስራ በጣም ምርጥ የሆነ ቆርቆሮ ነው። ብዙ ቤት ላይ የምናየው ሁላችንም የምናሰራበት ይህንን ቆርቆሮ ነው። ይህን ጌጅ ማለት ነው። ቆርቆሮ በእርግጥ ይለያያል። ቃሊቲ፣ አርቲ፣ ግመል የተለያዩ አይነት ቆርቆሮዎች አሉ። እኔ ዛሬ ይዤላችሁ የመጣሁት ለምሳሌ ቃሊቲ 650 ብር ነው እየተሸጠ የሚገኘው። ይህ ለቤት በጣም አሪፍ የተባለው ጌጅ ነው፣ ባለ 32 ጌጅ። ይህም እንግዲህ 50 ፍሬ አንድ ሰው ቢፈልግ የቃሊቲ 32500 ብር ድረስ ያስፈልጓል። አርቲ ደግሞ አንዱ ቆርቆሮ 900 ብር እየተሸጠ ይገኛል፣ ባለ 32 ጌጅ። ይህም 50 ፍሬ ቅድም የ50 ፍሬውን እያሰለወላቸው ያለሁት እስከ 45000 ብር ያስፈልጓል፣ አርቲ ማለት ነው። ግመል ቆርቆሮ ስንመለከት አንዱ የግመል ቆርቆሮ 930 ብር እየተሸጠ ይገኛል። ይህም እንግዲህ እስከ 46500 ብር ድረስ 50 ፍሬ ማለት ነው። ይሄ ይዤላችሁ አሁን የነገርኳችሁ ባለ 32 ጌጅ ነው። ለቤት ስራ የምፈልጉ ሰዎች ይሄን ነው እንግዲህ እዚህ ላይ ነው ይሄንን መመዝገብ ትችላላችሁ ማለት ነው። ባለ 35 ጌጅ ቆርቆሮ ስንመለከት ባለ 35 ጌጅም ብዙን ጊዜ እንጠቀመዋለን። እንደ ባለ 32 አይሆንም። ባለ 35 ከ32ቱ ቲክነሱ እንትኑ ጥንካሬው ሳሳ ያለ ነው። ይህም እንግዲህ ስንመለከት ለተለያዩ ለቤቶች ልንጠቀሙ እንችላለን። ብዙን ጊዜ ግን ለአጥር ነው ያው ከዛኛው ያነሰ
ቲክነሱ ያነሰ ስለሆነ ነው። በቀጥታ ወደ ዋጋው ስንሄድ እንግዲህ ጉሻን ቆርቆሮ ነው። አንድ ቆርቆሮ የጉሻን 480 ብር እየተሸጠ ይገኛል። 50 ፍሬ መግዛት ብትፈልጉ 24000 ብር ማለት ነው በ480 ብር ስታሰውል። እንዲሁም ጥላ ደግሞ ጥላ ባለ 35 ጌጅ ቆርቆሮ ደግሞ 580 ብር እየተሸጠ ይገኛል። 580 ማለት 50 ፍሬ 29000 ብር ማለት ነው። ፈረስ ቆርቆሮ ደግሞ 600 ብር እየተሸጠ ይገኛል። 600 ብር ባለ 35 ጌጁ ነው። ይህም እንግዲህ 50 ፍሬውን ስናሰላው እስከ 30000 ብር ድረስ ያስፈልገናል ማለት ነው። አሁን ይዤላችሁ የመጣሁት የቆርቆሮ ሙሉ ዋጋውን ይዤላችሁ መጥቻለሁ። ከ28 ጌጅ እስከ 35 ጌጅ ድረስ የሚስማር ደግሞ ስንመለከት የእንጨት ሚስማር በዚህ እንግዲህ በፓኬት የሚሸጠው ፓኬት ውስጥ ብዙ አይነት ሊኖር ይችላል። ዋጋቸው ተመሳሳይ ነው። ባለ 10 12 14 ብዙ አይነት ሚስማሮች አሉት። ዋጋቸው አንድ አይነት ነው። በአንድ አይነት ኮስት ነው ሊሸጡ የሚችሉት። እነሱም እንግዲህ አንዱ ፓኬት ከ800 ብር እስከ 850 ብር እየተሸጠ ይገኛል። አንዱ ፓኬት እንግዲህ 5 ኪሎ ነው። በኪሎ ደግሞ ያው ያንን እናንተ ልታካፍሉ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት አልጠራጠርም። በዛሬው ዕለት እንደተመለከታችሁት እንግዲህ ከ28 ጌጅ ጀምሮ እስከ 35 ጌጅ ያሉ ሙሉ ቆርቆሮ ዝርዝር መረጃውን ይዤላችሁ መጥቻለሁ። ለዚህ ዩቱብ ቻናል አዲስ ሆናችሁ ካላችሁ በዚህ ዩቱብ ቻናል ዘርፈ ብዙ ስራዎችን ታገኛላችሁ። በዚህ ቻናል ሙሉ ለሙሉ የቤት አሰራር ሙሉ መረጃዎችን፣ ወቅታዊ የሆኑ የኮንስትራክሽን ማቴሪያል ኮርሶችን ይዘን እየመጣ እንገኛለን። ከእናንተ የሚጠበቀው የቻናሉን ሰብስክራይብ ማድረግ እንዲሁም ደግሞ ሰብስክራይብ ስታደርጉ የደወል ምልክቷን ስታበሯት የምንሰራቸው ቪዲዮዎች በፍጥነት እናንተ ጋር መድረስ ይችላሉ ማለት ነው። እንዲሁም ደግሞ ይህን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ አትርሱ። ለሌሎች ያስተምራል ያሳውቃል ካላችሁ ደግሞ ለሌሎች ሼር ማድረጋችሁን እንዳረሱ። ምንም አይነት ሀሳብ፣ አስተያየት፣ ጥያቄዎች ካላችኋችሁ እታች ኮሜንት ላይ ብታስቀምጡልን እኛ ኮሜንታችሁን የምንመልስ ይሆናል በፍጥነት ማለት ነው። ከዚህም ከቤት ቆርቆሮ ጋር በተገናኘ ደግሞ ከዚህ በፊት የሰራናቸው ቪዲዮዎች አሉ። የአዳማ ቆርቆሮ ወቅታዊ የሆነውን ዋጋ ይዘንላችሁ መተን ነበረ። እሱም መለስ ብላችሁ ማየት አትርሱ። የሲሚንቶ ዋጋ ይዘን መተን ነበረ። የፌሮ ዋጋ ደግሞ በቀጣይ ደግሞ ይዤላችሁ የመጣ ይሆናል ማለት ነው። የፌሮ ዋጋ የአዳማ ቆርቆሮ ሙሉ እንዴት እንደምናስል አድራሻቸውን ለምፈልጉም የአዳማ ቆርቆሮ አድራሻቸውን ማግኘት ትችላላችሁ ማለት ነው። ከዚህ ከአራት ወይም ከአምስት ቪዲዮ በታች ዝቅ ብላችሁ ልታገኙት ትችላላችሁ። በቀጣይ ደግሞ ለእናንተ አሪፍ ብለን ያሰብነውን ቪዲዮ ይዘን የምንመጣ ይሆናል። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም ፍቅር እንድትሆኑ ልባዊ ምኞታችን ነው። በቀጣይ እስከምንገናኝ ድረስ መልካም ጊዜ።